ሰላም ተነስተልን ውድ የሃዲያ ሚዲያ ሃውስ ቤተሰቦች ሰላም ተነስተልን ውድ የሃዲያ ሚዲያ ሃውስ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ከመግቢያው ላይ እንደተመለከታችሁ ስለ ኢትዮጵያ ነው የምናወራው። ስለ ኢትዮጵያ ስናወራ ሁሉም ኢትዮጵያውያን በጋራ ሊኖራቸው ስለሚገባ አንደርስታንዲንግ ነው። ይሄ አንደርስታንዲንግ ካለለ ግን ስለሌለችው ኢትዮጵያ ነው የምናወራው ማለት ነው። ለዚህ ንግግሬ የትናንትና በፕሮፌሰር በየነ ጴጥሮስ የግል ፌስቡክ ገጻቸው የተቀመጠውን መልእክት ኮንሲደር በማድረግ ነው። እንዲህ የሚል ሀሳብ አለው። ፕሪቪየስሊ ኤርትራ የኢትዮጵያ አካል ናት። ኤርትራ የኢትዮጵያ አካል ናት። ኤርትራ የኢትዮጵያ አካል በነበረችበት ጊዜ ኢትዮጵያ ሙሉ ነበረች ማለት ይቻላል። ነገር ግን ቀደም ብሎ ጅቡቲም የኢትዮጵያ አካል ነበረች። በምኒልክ ነው የተሸጠችው። ጅቡቲ በምኒልክ ተሸጠች። ኤርትራ ከወያኔ ጋር ሻቢያ በማበር በሚዋጉበት ጊዜ ሻቢያ ራሷን ነፃ አወጣች። ኤርትራ የኤርትራን መንግስት መሰረተች ማለት ነው። ጅቡቲም ስትወጣ ኢትዮጵያ ትቀጥላለች፣ ኤርትራ ስትወጣ ኢትዮጵያ ትቀጥላለች የሚል ሀሳብ ነበር። እንደገና አሁን ላይ በአብይ አህመድ ጊዜ ትግራይ ኦልሬዲ አለች ማለት አይቻልም። አለች ማለት አይቻልም። ዲፋክቶ ስቴት ወይም ሌላ አይነት ፎርም ይዛ ሀገሬ መሆን ነገሯ አይቀሬ ወደ መሆን ነው ያለው ማለት ነው። ለዚህ ሁለት ትልቅ ማሳያዎች አሉ። የመጀመሪያው በራሱ በትግራይ ክልል መንግስት ህወሓትና ህዝቦቹ ወይም ህዝቡ በትግራይ ክልል ህዝብ ኤኒዌይስ ኩናማ አለ፣ ሮብና ኩናማ አለ ከትግራይ ተጨመረ። ለዚህ ነው ህዝቦች ያልኩት ማለት ነው። ህዝብ አንድ ነው፣ ህዝቦች ሁለት ነው። ከዛ በላይ ኢትዮጵያ ውስጥ አብይ ባለፈው ህዝቦች አይባልም ህዝብ ነው የሚባለው ይላል፣ ራሱ መልሶ ደግሞ ህዝቦች ይላል። አብይ ባይዚ የመጣለትን ዝም ብሎ የሚያወራና በቃሉ የማይቆም አይነት ባህሪ አለው። ለምሳሌ የመጣ ጊዜ ምንድን ያለው ኢትዮጵያ ውስጥ ተቃዋሚ የሚባል ፓርቲ የለም፣ ተፎካካሪ ፓርቲ ነው ያለው አለ። መልሶ ራሱ ተቃዋሚ ፓርቲ እያለ ሲናገር ከፈለጋችሁ አንድ ሁለት የእሱን ንግግሮች አድምጡ። ተቃዋሚ ፓርቲ እያለ ያወራል። አይባልም ያለው ማን ነው? ባለፈው ቅርብ ጊዜ ደግሞ ህዝቦች አይባልም፣ ኢትዮጵያውያን ህዝብ ናቸው፣ ህዝብ እንጂ ህዝቦች አንባልም ብሎ እንደገና ራሱ ህዝቦች እያለ ስጠራ እንሰማለን ማለት ነው። ለማንኛውም ህዝብ የሚባለው አንድ ህዝብ የራሱ የሆነ ባህሪ አለው፣ ካራክተሪስቲክስ አለው፣ ካራክተሪስቲክ ፊቸር አለው፣ የራሱ የሆነ ቋንቋ፣ ባህል፣ ማንነት ካለው፣ ጂኦግራፊካል ኤሪያ ካለው፣ ሌሎች ሌሎችን ተጨምሮ ህዝብ ይባላል። ስለዚህ እንዲህ ያሉ ተጨማሪ ሌሎች ቡድኖች ሲኖሩ እነዚህ ህዝቦች ነው የሚባሉት። ለምሳሌ ሀዲያ ህዝብ ነው፣ ኦሮሚያ ህዝብ ነው። ሁለቱም ግን ህዝቦች ናቸው። እሺ ኦሮሚያና ሀዲያ ህዝብ ብቻ ከሆኑ ለተናጥል የሚሰጣቸው ስም በጋራ ህዝብ ከተባሉ ሲነጣጠሉ ምንድን ነው ሊባሉ የሚችሉት? አያችሁ። ኤኒዌይስ የኢትዮጵያ ህዝቦች ኤርትራ ስትሄድ ኢትዮጵያ ትቀጥላለች ሲሉ ነበር። አሁን ደግሞ ትግራይ በአንድ ምክንያት ራሷ በኢትዮጵያ በደረሰባት በደል ወይም ኢትዮጵያ ደረሰችብኝ ባለችው በደል እና ከሞላ ጎደል ደግሞ እኛም ዓለምም ካስተዋለው ወይም እኛም ካስተዋልነው ዓለምም ካስተዋለው የእናቶች መደፈር፣ የህፃናት መደፈር፣ አካል መጉደል፣ ሞት፣ ዘረፋ እና ሌሎችም ምክንያቶች ትግራይ ኢትዮጵያ የምትባል ነገር በቃችኝ ብላለች። ግን ይሄ ብቻ አይደለም ምክንያቱ። ትግራይ ምናልባት ከኢትዮጵያ እንድትገነጠል የኢትዮጵያ መንግስት ከትላንት ወዲያ ከሰጠው ጋዜጣዊ መግለጫ አንጻር ስንመለከት በውጭ ጉዳይ ሚኒስቴር በኩልም በጠቅላይ ሚኒስትሩም እና በሌሎችም መከላከያ ሚኒስትሮች አሉ ወይ መከላከያ ሹሞች፣ በእነሱም የተሰጠው መግለጫ ምንድን ነው? ትግራይ ላይ ለሚከሰት ነገር ከዚህ በኋላ አይመለከተንም አይመለከተንም ነው ያሉት። እንግዲህ እዚህ ጋ በዋናነት የምንመለከተው ከዚህ በኋላ ትግራይ የኢትዮጵያ አካል አይደለችም የሚል አይነት ነገር እንዳለ ነው። ግልጽ ነው፣ ያ ሁላችሁም ስለተረዳችሁ ይህንን ብዙም ማብራራት አያስፈልግም። በእነዚህ በሁለቱ ምክንያት የኢትዮጵያ መንግስትም ገፍቷል፣ ትግራይም ፈልጓል። ስለዚህ በዚህ መንገድ ትግራይ ትገነጠላለች ማለት ያለ ነው። ኢትዮጵያ ትቀጥላለች፣ ኢትዮጵያ ትቀጥላለች፣ ኢትዮጵያ ትቀጥላለች፣ ታሸንፋለች ይባላል። እነርሱ የምሏት ኢትዮጵያ እቺ የምትቀጥለው የምታሸንፈው የት ናት ጂኦግራፊካሊ ቢባል መናገር አይችሉም። ዝም ብሎ ሰይጣን አእምሮ ውስጥ የከተተባቸው ኢትዮጵያ የምትል ቃል ናት እንጂ ፊዚካሊ ኤርትራ ሄዳለች፣ ጅቡቲ ሄዳለች፣ አሁን ትግራይ እየሄደች ነው። ትግራይ ከሄደች በኋላ ግን ኦሮሞ ይቆያል፣ ኦሮሞ ከአማራ ጋር ፒስፉሊ ኮኤግዚስት ያደርጋል ብሎ ማሰብ እሱ አይዶን ነው።
ፍየልንና ነብርን አንድ ላይ እንደማሰር ነው። ማን ነብር ማን ፍየል አላልኩኝም፣ ግን ተቃራኒ ነገሮች ለማሳየት ነው። ምክንያቱም አሁን ካለው ተጨባጭ ነገር የተነሳ ነው መናገር ያለባችሁ። ኢትዮጵያ ውስጥ በእውነት አማራና ትግራይ ውስጥ ካለው ነገር በላይ ኦሮሞና አማራ ውስጥ ያለው ብሽሽቅ እና ጥላቻ የገዘፈ ነው። ይሄን ማንንም ያቀር ይሄን ለመመልከት ፌስቡካቸው ላይ የኦሮሞ ፌስቡክ አክቲቪስቶች ላይ ዩቲዩብ ላይ ሌሎች ነገሮች ላይ የአማራን ሰዎች ኮሜንት መመልከት ነው፣ የአማራ ላይ የኦሮሞን መመልከት ነው። ምናልባት ፌክ አካውንት ነው እንዳትል ኢንፐርሰን እንኳን ኢንፐርሰን ሚዲያ ላይ ቀርበው የኦሮሞ ሊቃን ምንድነው የሚናገሩት፣ የአማራ ሊቃን በኦሮሞ ላይ ምንድነው የሚመልሱት፣ የኦሮሞ ብልጽግና ምንድነው የሚናገረው፣ የአማራ ብልጽግና ምንድነው እየሰራ ያለው የምለው ስታይ እነዚህ ተቃራኒ ቡድኖች ምናልባት ትንሽ የጋራ አድርጎ ያቆያቸው አዲስ አበባ ብቻ ነው። አዲስ አበባ ላይ ኦሮሞ የኔ አማራ የኔ እጅ ያለበት አይነት ነገር አዲስ አበባ ባልደራስ ልክፍት ምናምን እያሉ ብዙ ፓርቲዎችን ስለፈጠሩ በዚህ ምናልባት ቶሎ የመላቀቅ ነገሩ ሊከብድ ይችላል እንጂ ኦሮሞ ኦልሬዲ የመገንጠሉ ነገር በተለይም ከወዲህ እነማንን ይጨምራል? ወደ ደቡብ ካለው ህዝብ ጋር እንደ ስዳማ፣ እንደ ሀዲያ፣ እንደ ከምባታ ሌሎችን አቅፎ ወይም አንድ ላይ ሆኖ ሀገር ይመስረት ወይ ለብቻው መስርቶ እነዚህ ራሳቸውን እድል ይፋቁ አይደል ነው። ግን ከባድ ነው። ትግራይ ሲሄድ ኢትዮጵያ ትቀጥላለች ትላለህ፣ ኦሮሚያ ስትሄድም ኢትዮጵያ ትቀጥላለች ትላለህ። ነው የታባ ሆነ ኢትዮጵያ ትቀጥላለች ትላለህ። ይሄ ምንም የለም እኮ ኦሮሚያ በዚህ ጋር በዚህ ደቡብ ሱዳን እዛ ጋምቤላ ኬንያ ሶማሌ ኦኬ በዛ አማራ ትግራይ ምናምን አጓስትራ ነው ያለችው። እቺ ኦሮሚያ ሀገር ሆነች ማለት አማራ በዛ ተቀንጥሶ ቀረ ማለት ነው። ስለዚህ እዚህ ያለው ሀዲያ ምናልባት አይ ሰጀስት የሀዲያ ኪንግደም አለ በፊት የሀዲያ ኪንግደም ህዝብ አለ። አሁን ተከፋፍሎ የየራሱ ብሄር ነው ቢመዘገብም ብሄር ያልሆኑ ብሄሮች አሉ። አሁን የሀዲያ አካላት የሆኑ ፎር ኢንስታንስ ሀዲያ ብቻውን አይደለም፣ ቀቤና አለ፣ ማረቆ አለ፣ ሀላባ አለ፣ ከምባታ ውስጥ አለ። ይሄ ደግሞ አርሲ ውስጥ ያለው የአርሲ ሀዲያ አለ፣ የወላይታ ሀዲያ አለ፣ ሌሎችም ሀዲያዎች አሉ። ለጊዜው ክልል ወይ ሀገር በመሰረት አልፎ እነዛን ያቅፋል ምለው ሊያስቸግር ይችላል። ለምሳሌ አፋር ላይ ሶማሌ ላይ የየራሳቸው የሆነ ጂኦግራፊካል ኤሪያ ያላቸው ግዛት ያላቸው በዞን በወረዳ እንደዚህ ተደራጅተው ያሉ የሀዲያ ህዝብ አለ፣ ተደራጅቶ ያለ የሀዲያ ህዝብ አለ። እነዛ እንኳን እዛው ሴተል አድርጎ ቢኖሩ እዚህ ያለው ሀዲያ አሁን አጎራባች ከሆኑ የሀዲያ ሱልጣኔት አካላት ወይም የሀዲያ ጎሳዎች ጋር አንድ ላይ በመሆን የሀዲያ ብሔር ሀገር መመስረት ይችላል። ማለት አንዳንድ ሰዎች እንዲህ ሲባል ይደነግጣሉ። ፕሪቪየስሊ ሀዲያ ሀገር እንደነበረች የማወቅ አቅም ነው የሌላቸው እነዚህ ሰዎች። ፕሪቪየስሊ ሀዲያ የሀዲያ ሱልጣኔት ነበረች ወይም ኪንግደም ነበረች፣ በተለያዩ ገራዶች የተመራች ነበረች፣ ኪንግደም ነበረች። ያን ጊዜ የአማራ ነፍጠኞች እና ከዛም በፊት ነፍጠኛ የሚል ስርዓት ራሱ ከመዘርጋቱ በነ ምኒልክ እና በነ ኃይለ ስላሴ ነፍጠኛ የሚል ስርዓት ከመዘርጋቱ በፊት ክርስቲያን ኤምፓየር የሚል እንደነ ዘረ ምናምን ዘረ ያዕቆብ አጼ እንትና አጼ ምናምን የሚባሉ ሰዎች ከሀዲያ ሀገር ጋር ሲዋጉ እንደነበር የእነሱ ድርሳናት እዛ ጻፈ ነገስቶች ጻፏቸው ነገሮችን መመልከት ይቻላል። የታሪካችን መመልከት ይቻላል። በሰፊው ተዘግቦ ተጽፏል። የሀዲያን ታሪክ መመልከት ይቻላል። በሀገር ቤተሰቦችም በጀርመን አንትሮፖሎጂስቶች እና ሂስቶሪያንስ በአረብ ጸሐፊዎች እና በሌሎችም የተጻፉ የሀዲያን ታሪካዊ ድርሳናትን መመልከት ይቻላል። ሀገር ለነበረው አሁን እንዲያውኑ ሳይባዛ በፊት እንዲያውኑ ኢኮኖሚ ካል ቤት ሳይኖር የተማሪ ኃይል እንዲያውኑ ሳይኖር በዚያን ጊዜ ሀገር የነበረው ሀዲያ በዚህ ጊዜ ሀገር አይሆንም ብሎ ማሰብ ምን አይዶ ነው? ምን አይነት አእምሮ ነው እንዲህ ያለ ሀሳብ የሚያስበው የምለውን አስባለሁ። ሌላው አሁን እንኳን በዚህ በምንኖርበት ዓለም በዚህ ሴንቸሪ ሀዲያ ከሰፈረው ጂኦግራፊካል ኤሪያ ባነሰበት የሰፈሩ ከሀዲያ በቁጥር እጅግ ያነሱ ሀገራት አሉ። ዩ ካን ሰርች ፎር ዘም ካንትሪስ ዊዝ ሌስ ፖፑሌሽን ነምበር ኢን ጂኦግራፊካል ኤሪያ ብላችሁ ሰርች አድርጉ። ያን ጊዜ ጥቂት ህዝብ ብቻ ያላቸው እና ጥቂት ጂኦግራፊካል ኤሪያ ብቻ ያላቸው ሀገራት እንዳሉ ታያላችሁ። እንደ ሀዲያ ሰፊ አይደለም። ስለዚህ ኢትዮጵያ ትቀጥላለች ከማለት ይልቅ የኢትዮጵያ ህዝቦችን ክብር ልዕልና ጠብቅ፣ እኩልነት መብት ጠብቅ፣ አክብር፣ ተዋህደን፣ የሁሉንም ቋንቋ ባህል ጠብቅ፣ ኢኮኖሚካሊ ሁሉም ኢኳል እንዲጠቀሙ አድርግ፣ ፖለቲካሊ ሁሉም ሪፕሬዘንትድ እንዲሆኑ፣ ስልጣን ለሁሉም ዲሊጌትድ እንዲሆን ጠብ አድርግ። አለዚያ አንተ ብቻ ነግሰ ሌላውን ገፍተ እመሰረታለሁ ወይም ይኖርበታለሁ የምትለው ኢትዮጵያ ህልም ውስጥ ብቻ ነው የምትኖረው፣ ቅዠት ውስጥ ነው የምትኖረው።
ሰላም ጥናስተልን ውድ የሃዲያ ሚዲያ ሃውስ በተሰ